ዛሬ እኔና ገነት ስለነበረን ሪሌሽንሺፕ ወይም ግንኙነት በዚህ ቪዲዮ እውነታውን እናገራለሁ። እንግዲህ እዚህ ጋር እንደሆነ ትርኩን እየተናገረ እውነቱን ለተናገረ ያላችሁ እሱም ደግሞ ካንተ ነው እኔ ፍቅር ያዘ። አባይ አንተ ትፈቀር እንዴ? ማለት ማፍቀር ይቻል? ላይቭ ላይ ብራን ካለ እኔ ምሬ ነው። አይ ላይቭ ላይ ነበር ብራን ካለ ማደርገው ግን ተናገሪ። ምን ነው የምናገረው? እኔ እኮ ለዚህ ነው አልናገር ማልናገርም ቢ ብዙ ጊዜ አመቄ ነበር። ትዳርን ይዛለን ተባብላችሁ እስከ ተገናኛችሁ ድረስ ያለፈ ታሪክ አልፏል፣ አለቀ። እሱ ጋር የነበረኝ ነገር እኮ ምንም ነገር አይደለም። ፍቅር ይዞኛል ነው ያልኩት። ደግሞ ከአንተ ነው የእኔ ፍቅር የያዘ። እግዚአብሔር ካልፈቀደው ትዳርም ሆነ ምንም ሆነ አይሆንም። በዚሁ አጋጣሚ እግዚአብሔር ለመለያየትም ሆነ ለመፋቀር ምክንያት ነው የሚያዘጋጀው እንጂ። ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምንድናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እኔና ገነት ስለነበረን ሪሌሽንሽፕ ወይም ግንኙነት በዚህ ቪዲዮ ወደ መሀል አካባቢ ነግራችኋለሁ ማለት ነው። እውነታውን እናገራለሁ። እንግዲህ ትላንትና እነ ነጋ በሰሩት ቪዲዮ እጅግ በጣም ነው ያዘንኩት። እውነት ለመናገር በጣም ነው የተናደድኩትም ያዘንኩትም ማለት ነው። ምክንያቱም እኔ በተለይ ነጋ እንደዚህ ያስባል ብዬ ስለማስብ ማለት እኔ እንጃ፣ በጣም ያናደደኝ ቪዲዮ ቢኖር የትላንትናው ነው ማለት ነው። ውድ ተመልካቾቼ፣ እኔ ሲጀመር ስለዚህ ቪዲዮ ይህም ቪዲዮ እዩት። ዛሬ የተለቀቀው ማለት ላይቭ ላይ ብራን ካለ እኔ ምሬ ነው። አይ ላይቭ ላይ ነው ብራን ካለ ማደርጉ እንጃ። አይ ግን ተናገሪ። ምን ነው የምናገረው? እኔ እኮ ለዚህ ነው አልናገር ማልናገር እንዴ ብዙ ጊዜ አመቄ ነበር። የምርሽ ነው? ቁም ነገር ነው? አዎ ቁም ነገር ነው። አይሆንም መንገድ ለዚህ ጋር እንደሆነ ትርኩን እየተናገረ እውነቱን ለተናገረ ያላችሁ እሱም ደግሞ ከአንተ ነው እኔ ፍቅር የያዘ። አባይ አንተ አትፈቀርም እንዴ? ማለት ማፍቀር ይቻል? ላይቭ ላይ ብራን ካለ እኔ ምሬ ነው። አይ ላይቭ ላይ ነበር ብራን ካለ ማደረግ። እንግዲህ በዚህ ቪዲዮ ይህን ቪዲዮ በማየትና የተለያዩ ቮይሶች አሉኝ መረጃዎች፣ የተለያዩ ጽሁፎች አሉኝ ብሎ በማለት ነው እስካሁን እንግዲህ ደብቆ ነበር ማለት ነው። ይህን ሁሉ እያየ ነበር እንግዲህ ከኔ ጋር ነገሩን አያይዞ እኔን ይቅርታ ስትል ለምን ይቅርታ ትይዋለሽ? ማን ስለሆነ ነው? የተለያዩ ነገሮችን በመናገር በተለይ እኔን በመናገር ማለት ነው እሷ እኔን ይቅርታ እንዳትለኝና እልህ ውስጥ የሚያስገቡ ንግግሮችን እየተናገረ ነበር። እሷ ደግሞ በጣም እልህ ውስጥ ገብታ ነበር ማለት ነው። በዚሁ አጋጣሚ እልህ ከዚህ በፊትም ነግሬያችኋለሁ፣ ለገነትም አድርሱልኝ ብዬ ተናግሬ ያለው እልህ በጣም መጥፎ በጣም የሚያስጠላ በሽታ ነው በነገራችሁ ላይ ማለት ነው። ስለዚህ ለእልህ ተገዢ የሆነ ሰው ሰላሙም ጤነኝነቱም ትክክል አይሆንም ማለት ነው። ስለዚህ ምንድን ነው ትላንትና እጅግ በጣም በሚያሳዝን ሁኔታ ማለት ነው ይህንን ቪዲዮ አውጥቶ ይሄ ምንድን ነው ይሄ ግንኙነታችሁ ምንድን ነው ምናምን እያለ ስለነበረ ግልጽ እንዲሆንላችሁ ለእሱም ለተመልካችም ግልጽ እንዲሆን እነግራችኋለሁ። አንዳንድ ኮመንታተሮችም ማለት የሆነ ሌላ አይነት አመለካከት ወደ ሌላ መንገድ የወሰዳችሁበት አጋጣሚ አለ እና እሱን እነግራችኋለሁ። መጀመሪያ ነጋ ግን ማስተላልፈው መልእክት ወይም ደግሞ አጠቃላይ ለሚመለከተኝ ተመልካች ማለት ነው፣ ለምሳሌ አንድ ሰው የመጀመሪያ አብራችሁት ያለ ሰው ወይ ትዳር ማለት ባሌ ነው ብላችሁ ያሰባችሁት ሰው ወይ ደግሞ ሚስቴ ናት ብላችሁ ያሰባችኋት ሰው ከእናንተ በፊት ሕይወት ይኖራት ይሆን ይችላል። እውነቴን ነው፣ ወይም ሊኖረው ይችል ይሆናል። ስለዚህ ለምን ሕይወት ነበረህ መጀመሪያ ብላችሁ መቼም አትሟገቱ። ምክንያቱም በሰዓቱ ስትገናኙ ተዋዳችሁ ተፋቅራችሁ ትዳር እንይዛለን ተባብላችሁ እስከ ተገናኛችሁ ድረስ ያለፈ ታሪክ አልፏል፣ አለቀ። ያለፈ ታሪክ እያመጣችሁ ወይም ደግሞ ለምን እንደዚህ አደረጋችሁ ለምን እንደዚህ አደረግክ እየተባለ ካለፈ ታሪክ ጋር የምትወቃቀሱ ከሆነ ትዳሩ ጤነኛ አይሆንም።
ልክ እንደ ገነትና እንደ ነጋ ተዳር ጤነኛ አይሆንም። ይሄንን ነው መልእክት ማስተላልፎ መጀመሪያ ማለት ነው። እንዴ አንቺን ብሎ ያኛውን ታሪክ ረስቶ አንቺን ብሎ ከመጣ ስለምን ስለዛኛው ታሪክ ማንሳት አስፈለገ? እሷ አንተን ብላ ከመጣች የዋላ ታሪኳን ረስታ የፈለገም ታፍቅረውም ትውደደውም የመጀመሪያው ካንተ ጋር እየኖረች ካንተ ጋር ጀምራለች አይደል? ስለ አለፈ ታሪክ መወቃቀስ አስፈልጊ አይደለም። ምክንያቱም ያቺ ልጅ በቃ ያኛው ህይወት አይረባኝም ሌላ ህይወት መጀመር እፈልጋለሁ ብላ ነው ካንተ ጋር ሌላ ህይወት የጀመረችው። ወንዱም ቢሆን እንደዛው ማለት ነው። ነገር ግን ለምን እንደዚህ ሆነ? ለምን ዋሸኸኝ? ለምን ዋሸሽኝ? ለምን አልነገረችኝም? ምን ይጠቅማል ሲጀመር? እስኪ እንደው ይሄን መልሱልኝ እስኪ። ምናልባትም እኮ ያልተናገረችበት ምክንያት ላንተ የማይጠቅም ሊሆን ይችላል፣ ወይም ያልተናገረበት ምክንያት ላንቺ የማይጠቅም ሊሆን ይችላል። ስለማይጠቅም አንዳንዴ የማይጠቅም ነገር ለሰው ማውራት ምንም ቫልዩ የለውም። የማይጠቅም ነገር መናገር ምን ቫልዩ አለው? የሚጠቅም ነገር ቢናገር አይሻልም? ለምን ዋሸሽ ደግሞ ውሸትም አይደለም ይሄ። ለምን ዋሸሽኝ በሚለው መንገድም እንኳን ብትሄዱ ውሸትም አይደለም ሲጀመር፣ ይሄ የውሸት መንገድም አይደለም። ስለዚህ ልክ በነጋና በገነት ህይወት ያላችሁ ሰዎች ከእነሱ ትልቅ ትምህርት ትወስዳላችሁ ብዬ አስባለሁ። ወደ ራሴ ጉዳይ ስመለስ፣ ወይም ደግሞ ትላንት ነጋ ወደ ተናገረው ነገር ስመለስ፣ እኔን ይቅርታ ማለቷ ያን ያክል የሚያበሽቅ ጉዳይ አይደለም። ማለት አጠፋው ብላ አምናበት ከሆነ ይቅርታ ብትጠይቀኝ ምንም ችግር የለውም፣ አንደኛ ማለት ነው። ሁለተኛ ገነት ደግሞ አሁን አስሬ የምትደጋግምበት ምክንያት ለምን ይቅርታ አላረገልኝም የሚለው ብቻ ሳይሆን ከእሱ ጋር ልህ ተጋብተዋል። እንደውም እንዲህ ካልክ አሁንም ቢሆን እየሄድኩኝ ይቅርታ ጠይቀዋለሁ። በዚህ አጋጣሚ እግዚአብሔር ካልፈቀደው ትዳርም ሆነ ምንም ሆነ አይሆንም። በዚሁ አጋጣሚ እግዚአብሔር ለመለያየትም ሆነ ለመፋቀር ምክንያት ነው የሚያዘጋጀው እንጂ እኔ የእናንተ የትዳር መታመስ ምክንያት አይደለም። አሁን የምናገረው ማለት ነው በአንተ ምክንያት ነው ትዳራችን ምናምን እያልሽ እየደጋገምሽ ነው ያልሽ። አሁንም ገነት ማለት ነው ኮመንታተሮችም አንተ ይቅርታ ብታረገላት ኑሮ እኮ እንትን እንደዛ አይደለም። የእነሱ ትዳር አሁን ለምሳሌ የሚቀጥል ከሆነ አሁንም ይቀጥላል። ገና እኮ በፈጣሪ እጅ ነው ያለው። ፈጣሪ ከፈቀደ ይቀጥላል፣ የማይቀጥል ከሆነ ሊቀር ይችላል። ይሄ እግዚአብሔር ነው የሚያደርገው፣ እኔ አይደለሁም። እኔ ምክንያትም ሊሆን ተራ ነገር ነው። እኔን ማስወጣት ከማይንዳቸው ማስወገድ ይችላሉ። ሲጀመር ይህ ዝም ብሎ ምክንያት ነው። ሲጀመር ቪዲዮ እየደቀኑ መጣላት ራሱ በጣም ያስጠላል። እኔን አሁን ትልቅ ተጽዕኖ ማይንዴ እረፍት ነው ያጣው በእናንተ ምክንያት። ወይኔ ነገን ዛሬ ተለያዩ በእኔ ምክንያት፣ ሰው የሚያስበው በእኔ ምክንያት እንደሆነ እያልኩ እየተጨናነኩ ነው ያለው። በዚሁ አጋጣሚ ገኒ በእኔ ምክንያት ከሆነ አሁንም ይቅርታ፣ በቃ በጣም ይቅርታ አድርጌልሻለሁ። አሁንም ከእናንተ ፊት ልደውልላትና ታነሳም ሲጀመር የኔን ስልክ የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ማለት እኔ በቃ ከዚህ በኋላ ይቅርታሽን ተቀብያለሁ፣ በቃ ከዚህ በኋላ የኔን ስም አታንሱ፣ በቃ እኔ ይቅርታ ከልብ ነው መቀበል የምፈልገውና አሁን ለትዳራቸው ምክንያት እንዳልሆን ይቅርታዋን ተቀብዬ ከዛ በኋላ ስለ እኔ መነጋገር እንዲያቆሙና እሱም ደግሞ ከኔ ራስ እንዲወርድ ነው የምፈልገውና ለዛ እየደወልኩላት ነበር፣ አታነሳም። ያው እንግዲህ
ስልኬን አታነሳም ኦሬዲ ስለተናደደች እና ውድ የአብሪኮቪ ሰዎች ቀድም የነገርኳችሁ ስለዚህ ነው ቪዲዮ ማለት ነው ስለዚህ ቪዲዮ ኦነቱ ልንገራችሁ ይሄንን ቪዲዮ ከዛሬ 2 አመት በፊት ገነትን እንግዲህ እንደምታቁት ከኛ ጋር ነው ስትሰራ የነበርና ተቀብለናት ምናምን አብረን ነው ስንሰራ የነበር እና ይሄንን ቪዲዮ ላይቭ ነው የላይቭ ቪዲዮ ነው በነገራችሁ ላይ ወደ ስንት ከ44 ደቂቃ በላይ ነው እንትኑ ማለት ነው ላይቭ የነበር ማለት ነው በጣም እንትን ይያልኩ ነው ምነግራችሁ እኔ ይሄ ቪዲዮ እንግዲህ ላይቭ ነው ከ44 ደቂቃ በላይ ነው የቆየኔ እናሷ በሰዓቱ እንግዲህ ቀጥታ ስርጭት ገብተን ያወራን በነበረን ሰዓት ለተመልካቾቼ አታገቢም በሰዓቱ ለምን አታገቢም ወይ ፍቅረኛ አለሽ ወይ ከስደት ዓለም ተመልሰሽ ማግባት አለብሽ ምናምን ይያሉ ኮሜንት ይሰጧት ነበርና መጨረሻ ላይ እንግዲህ አይ በቃ ማስተዋወቅ አለብኝ ባሌን ምናምን ስትል እኔም ተምሌን ሰራው እኔም ያን ባል ማን እንደሆነ አላውቅኩም ተምሌን ሰራውና ገባን በዚህ ማለት ነው አይታችሁት ከሆነ ቀጥታ ስርጭት ነው ሙሉውን ማየት ትችላላችሁ ከኔ እንት ላይ አስቀምጥላችኋለሁ ከስር የዛን ቪዲዮ ሊንክ ማለት ነው እሱ ጋር ገብታችሁ ማየት ትችላላችሁና እኔ አላሰብኩትም እውነት ለመናገር ምንም መደባበቅ መወሻሸትም ስለማያስፈልግ ማለት ነው ፍቅር ያዘኝ ብላ ነበር እንትን ያለችው እኔ በሰዓቱ ደግሞ በጣም ደንግጬ ነበር እንደውም አሞኝ ነበር እንትን ሳል ነገር እንዳሁን አሁን ራሱ አሞኛልና በጣም ነበር የደነገጥኩት ያው እሷ እንግዲህ ትላንት ቪዲዮ ላይ ስትናገር እንደሰማችሁት እሱ ሲጠይቃት ፕራንክ የፕራንክ ቪዲዮ ነው ተመካክረን የሰራነው ነው ያለች እንግዲህ እኔ ያው መዋሸት አልፈልግም ፕራንክ እንደሆነ አሁን ከሷ ካንደበት ነው የሰማሁት እንጂ እኔ ፕራንክ እንዳልሆነ ነው ማቅ ግን ቪዲዮ ፕራንክም ይሁን አይሁን እውነትም ይሁን አይሁን ነገር ግን እኔና ሷ ምንም አይነት ግንኙነት አልነበረንም ይሄንን ማወቅ አለባችሁ አስረግጬ ነው መናገራችሁ ይሄን ማለት ነው በቃ ሌላ አይነት ምንም አይነት ግንኙነት በፍጹም እኔና ገነት የለን ለነጋም እንድትረዳው ምፈልገው ነገር ቢኖር እዚህ ጋር ማለት ነው በዛ እንትኖች ማለት ሊገጫጭብ ይችላል እና እኔ ብዙ ጊዜ ቀላልዳለሁ ለምሳሌ አሁን ለምሳሌ ዝም ብዬ ማለት ነው ከአዩ ፊት ሚጣ ስትደውልልኝ ምናምን አውቄ ፍቅር ምናምን ነው የምለውና ቀልድ ያው እንደዚህ በትክክለኛ እንትን መቀለድ ምናምን እንደዚህ ደስ ይለኛልና ምናልባት አሁን ስንጻጻፍ ምናምን በርግጥ እኔ ከገኒ ጋር ሲሪየስ ካልሆነ እንደዚህ ቀልድ ብዙ ጊዜ አንጻጻፍም ለምን አሁን በተለይ ባለትዳር ከሆነች በኋላ ብዙም ቀልድ ራሱ አናበዛ ላይክ ሲሪየስ የሆነ ላይፍ ነው ያላት እሷም እኔም መቀለድ አልፈልግምና ምናልባት በውስጥ የተጻጻፍ ነው ምንም አይነት መጥፎ ነገር የለም አለ ብለ የምታስበው ካለህም ማውጣት ይችላል የምር እኔ ምንም መዋሸት አልፈልግም ምንም መጥፎ ነገር የጻፍኩት የለም ከሷ እሷም የጻፈችልኝ ነገር የለም ስለ ስራና ስለ ስራ ብቻ ነው ያወራ ነው እንግዲህ ይሄን አስረግጬ ነው መናግራችሁ ስለዚህ ምንም አይነት ግንኙነት የለንም አሁንም ቢሆን ገኒ በቃ ይቅርታ አርግልሻለሁ ይሄው ይቅርታን ተቀበይ ከዚህ በኋላ ምንም አይነት እኔና አንቺ ሰጣ ገባ ምን ገባበት ጉዳይ የለም ከዚህ በኋላ ነጋም እንግዲህ ነገር ያለው በቃ ከዚህ በኋላ ስሜን እንድታነሳ አልፈልግም ጨረስኩ ከዚህ በኋላ ስሜን አነሳለሁ ብለምታስብ ከሆነ ለኔና ላንተ ጥሩ አይሆንም በጣም ይቅርታ ጨርሻለሁ አመሰግናለሁ ሰላም ነው